ጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ወዳችኋለሁ። ባላችሁበት ቦታ ሆናችሁ መልእክቴን የምትከታተሉ እግዚአብሔርን አምላካችሁ ያደረጋችሁ ወገኖቼ በረሃባችሁ ጥጋብ በምድረ በዳችሁ ላይ እግዚአብሔርን ገነትና ምንጭ የምታዩበት ሳምንት ነው ከፊት ለፊታችሁ የሚሆነው። በጌታ በኢየሱስ ስም የእግዚአብሔርን ጣልቃ ገብነት ጌትነቱን ታላቅነቱን የምታዩበት ከፍ ያለው ክንዱ ለእናንተ የሚገለጥበት አይዟችሁ ይላችኋል የሰራዊት ጌታ እግዚአብሔር። አንዳች የሚጠፋና የሚበላሽ ነገር የለም። አምላካችሁ እግዚአብሔር አምላክ ያደረጋችሁት ጌታ የታመነ ነው። ክንዱ የማይዝል የሰው ፊት አይቶ ማያደላ እንዳየ የማይፈርድ እንደሰማ የማይበይን አምላክ ስለሆነ በዚህ ደስ ሊላችሁ ይገባል። ጌታን እንባርካለን፣ እናመሰግናለን። ስለ ሀገራችን ጌታን እናመሰግናለን። በሁሉ ስፍራ ያላችሁ ሰላም እንዴት ናችሁ? የጌታ ጸጋ ሰላም ከእናንተ ጋር ይሁን። ዛሬ በዚህ ስፍራ የተገኘሁትኝ እንደምታውቁት እግዚአብሔር ቸርነትን፣ ይቅርታን፣ ደግነትን አድርጎልን በጎነትን አድርጎልን በኢትዮጵያ ምድር ሰፊ ስራ እየሰራን ይገኛል። በመልካም ወጣት ፕሮጀክት እንደዚሁም ደግሞ በማርሲል ንጹሃ እና ሌሎች ፕሮግራሞችን በማዘጋጀት ሀገራችንን ሁለንተናዊ የሆነ በረከት ሁለንተናዊ የሆነ ብልጽግና ውስጥ እንድትገባ የእግዚአብሔር ክንድ የእግዚአብሔር ቀኝ በረዳን መጠን እየሰራን እያገለገል እንደሚገኝ ታውቃላችሁ። ከቅርብ ጊዜ ወዲህ ደግሞ ስትከታተሉ እንደነበረው በኢትዮጵያ በተለያዩ ከተሞች በስድስት ክልሎች የውሃ ጉድጓድ ለማስቆፈር እንቅስቃሴ ጀምረን የኦሮሚያው የውሃ ጉድጓድ ኦልሬዲ አልቆ ማህበረሰቡ የውሃ አገልግሎት ለማግኘት የተወሰኑ ቀናቶች ነው የቀረው። እንደዚህም አማራ ክልል፣ ትግራይ፣ በደቡብ ክልልና ሌሎች ክልሎች ላይ የውሃ ጉድጓዶች እናስቆፍራለን። ጌታ ይረዳናል። በመላው ኢትዮጵያ የምትገኙ እንዲሁም ከኢትዮጵያ ውጭ ያላችሁ በሚቀጥለው ከ2 እስከ 5 ዓመታት 500 የውሃ ጉድጓዶችን እናስቆፍራለን ብለን እንቅስቃሴ ላይ እንገኛለን። ስራውን ጀምረናል። የሀገራችን ሰዎች የሚፈልጉት ውሃ ነው፣ መንገድ ነው፣ ትምህርት ቤት ነው፣ ሆስፒታል ነው። ለዚህ ደግሞ እኛን እግዚአብሔር አምላክ ጨው አድርጎ ብርሃን አድርጎ መፍትሄ አድርጎ አስቀምጦናል ብለን እናምናለን። ይሄ አዲሱ ትውልድ ወይም ደግሞ መልካም ወጣቱ ትውልድ ለዚች ሀገር ከክርስቶስ የተካፈለውን በጎነትና የህይወት በረከት ሁሉ ማካፈል አለበት ብለን እናምናለንና ያለ ዘር ያለ ሃይማኖት ያለ ቋንቋ ያለ ብሔር ልዩነት እግዚአብሔር የሰጠንን ደግነት እግዚአብሔር ጸባያችንን ባህሪያችንን ማንነታችንን ዘራችንን ሳይጠይቀን ከቅንፍ ውጭ ላደረገልን ደግነት እንዲሁ የወደደንን ጌታ የተካፈልነውን ህይወት እንዲሁን የምናካፍልባቸውን ፕሮግራሞች እያደረግን ይገኛል። በተለያየ ጊዜ ስናገር እንደሰማችሁት በመልካም ወጣት ማዕከል ግንባታውን ሂደት እየጀመርን ይገኛል። ለዚህም ደግሞ የተለያዩ የገቢ ማሰባሰቢያ ስራዎችን እየሰራን ነው ያለነው። ስትከታተሉ እንደነበረው 100,000 ጫማዎችን ለመሰብሰብ ፕሮግራም አድርገን እየሰበሰብን ነው። አዲስ አበባ በአዳማና በቢሾፍቱ ከተማ እግዚአብሔር ረድቶን ቅዱሳኖች ቀኛቸውን ሰጥተውን እየሰራን ይገኛል። ሰጥተውናል፣ ብዙ ጫማዎችን ሰጥተውናል። እግዚአብሔርን ስለነሱ ምክንያት እናመሰግናለን። በዚህ አጋጣሚ ፍቅራችሁን የገለጻችሁልን አብራችሁን ያገለገላችሁ ጫማዎቻችሁን በመስጠት ራዩን ለማገዝ አብሮ ለማገልገል ፍቃደኛ የሆናችሁ ሁሉ ስለእናንተ ምክንያት ጌታን ባርካለን። ተባረኩላችሁ ወዳለሁ። ዛሬ በመላው ኢትዮጵያና ከኢትዮጵያ ውጪ ለምትገኙ በተለይም ከኢትዮጵያ ውጪ ለምትገኙ ቅዱሳኖች መልእክት ለማስተላለፍ ነው በዚህ የተገኘሁት። እንደምታውቁት የኢትዮጵያ መጻኢ ዕድል የኢትዮጵያ የወደፊት ዕድል አሁን ባለው ወጣት ላይ የተመሰረተ እንደሆነ ምንም አያጠያይቅም። ከዚህ በፊት በመልካም ወጣት ፕሮግራም ስትከታተሉ እንደነበረው ወጣቱ በምን አይነት አስቸጋሪና ፈታኝ በሆነ ችግር ውስጥ እያለፈ እንደሆነ ተመልክታችኋል። በሀገራችን በከፍተኛ ሁኔታ የሚገነባው ሆስፒታል ወይም የምግብ ማምረቻ ፋብሪካዎች ሳይሆኑ የቢራ ፋብሪካዎች ናቸው በሰፊው የሚገነቡት ያሉት እና ጫት ቤቱ፣ ሺሻ ቤቱ፣ መጠጥ ቤቱ እና ሌሎች አላስፈላጊ የሆኑ ትውልድን የሚያጠፉ የቤተሰብን ሰላም የሚያውኩ ለሲኦንና ለጨለማ የሚመለምሉ የጠላት ቅርንጫፍ ጽሕፈት ቤቶች በሰፊው ነው እየተሰሩ ያሉት። እኛ ደግሞ ጊዜ ሰጥተን አቅማችንን አሰባስበን ትውልዱን ከማዳን አንጻር እና የእግዚአብሔር መንግስት ከመስራት አንጻር ስራ መስራት አለብን ብለን እናምናለን እና ከዚህ አንጻር የማዕከል ግንባታ መጀመራችንን ታውቃላችሁ። ዛሬ በአሜሪካ፣ በአውስትራሊያ፣ በካናዳ እንደዚሁም በአውሮፓ እና በሳውዝ አፍሪካ በተለያየ ሀገር የምትገኙ ቅዱሳኖች ላስተላልፍላችሁ የመጣሁትኝ ዋና መልእክት በዚህ የመልካም ወጣት ማዕከል ግንባታ በሪሶርስ ሞባላይዜሽን ስራ
አብራችሁን እንድታገለግሉ አብራችሁን እንድትሰሩ በጌታ ፍቅር ጠይቃችኋለሁ። ጥሩ ነው፣ ኮሜንት ጥሩ ነው፣ ላይክ ጥሩ ነው፣ ሼር ጥሩ ነው እና ሌሎች ነገሮች ጥሩዎች ናቸው። ነገር ግን ኮሜንት ወይም ደግሞ ላይክ ወይም ደግሞ እነዚህ ወዳለው አይ ላቭ ዩ አይ ሚስ ዩ አይ ኪስ ዩ እነዚህ ነገሮች ሀገር የሚገነባው የተባበረ ክንድ እግዚአብሔር የሰጠንን ጸጋ አንድ ላይ መጠቀም ስንችል ነው ብዬ አምናለሁ። ስለዚህ በተለያየ ዓለም ክፍል ሆናችሁ መልእክቴን የምትከታተሉ ቅዱሳኖች ባላችሁበት ቦታ በስዊዘርላንድ፣ በስዊድን፣ በኖርዌይ፣ በጀርመን ያላችሁ ቅዱሳኖች አንድ ላይ ተሰባስባችሁ ከዚህ በፊት የተገለገላችሁባቸውን ጫማዎች ብትሰበስቡልን እኛ ወደ ኢትዮጵያ በካርጎም እንደዚሁም ደግሞ በኮንቴነር እንዲመጡ ማድረግ እንችላለን። ስለዚህ እዚህ ባለው እዛ ህብረት አድርጋችሁ በቤተክርስቲያን በከተማ ኢኒሺዬቲቭን ወስዳችሁ በመነግራችሁ የስልክ ቁጥር ብትደውሉልን ደብዳቤ ልንልክላችሁ እንችላለን። እኛን ኮሙኒኬት ማድረግ ትችላላችሁ። ከመንግስት ጋር ዲስከስ በማድረግ ምንም የምንከፍለው ቀረጥ የለም፣ የምንከፍለው ምንም ነገር የለም። ይሄ ሀገር ለመገንባት ወጣቶችን የስብና ልማት ስራ ለመስራት ነው ይሄንን ነገር የምናደርገው። ስለዚህ ይሄ መብታችን ነው። እንደዚሁም ደግሞ ህገ መንግስታዊ መብታችን ነው። አት ዘ ሴም ታይም እንደ አንድ ኢትዮጵያዊ ለሀገራችን የምናበረክተው ውድ ስጦታና ያለን ነገር ነው። ስለዚህ በተለያየ በአረብ ሀገር የምትኖሩ ልትሆኑ ትችላላችሁ። በአውሮፓ፣ በአውስትራሊያ፣ በሳውዝ አፍሪካ፣ በአሜሪካ በተለያየ ስቴት ያላችሁ የተገለገላችሁባቸውን ጫማዎች አሰባስባችሁ አሽጋችሁ በኮንቴነር እንደዚሁም ደግሞ በካርጎ መላክ እንፈልጋለን የምትሉ ካላችሁ በጌታ ፍቅር ጠይቃችኋለሁኝ። ይህንን በማድረግ እንድትተባበሩና አብራችሁ እንድታገለግሉ ጥሬን ላቀርብላችሁ ነው በዚህ ተገኘሁት። በአሜሪካን ሀገር የምትገኙ የተለያዩ ፓስተሮች፣ የቤተክርስቲያን መሪዎች የሆናችሁ እንደዚሁም በአውሮፓና ካናዳ ያላችሁ ፓስተሮች እዚህ የምንሰራው የእናንተን ልጆች የቤተሰቦቻችሁ ልጆች እና ሀገር ነው የምንሰራው። ስለዚህ ክርስትና በድርጊት የሚገለጥ ነውና ሌሎችም ስጦታዎችን መስጠት ትችላላችሁ፣ መላክ ትችላላችሁ። እናንተ ግን ለመልካም ወጣት ማዕከል ግንባታ የተገለገላችሁባቸውን እቃዎች ወደዚህ ብትልኩልን እኛ ሁኔታዎችን አመቻችተን ያሉ ከመንግስት በኩል ማለቅ የሚገባቸውን ነገሮች ሁሉ ስለጨረስን ይሄንን ነገር ብታደርጉልን በጌታ ፍቅር በቀላሉ በጣም በቀላሉ ማንም ሰው ሳይጨነቅ ለማንም ሰው ሳንከብድ ይሄን ነገር ማድረግ እንችላለን እና በተለያየ ሀገር የምትኖሩ ማቃችሁ የምታቁኝ ይሄን ኢኒሺዬቲቭ ወስዳችሁ አብራችሁ እንድትሰሩ በጌታ ፍቅር ጠይቃችኋለሁ። ያሳድገኝ ትልቅ ደረጃ ያደርሰኝ መድኃኔዓለም ጠላቶቼ ጧጣሽ ይበሉ። ጌታ የተባረከ ይሁን። አሜን ይባላል። አሜን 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 ይባላል። እንደዚሁም ደግሞ በተለያየ ቦታ ያላችሁ ይህን መልእክቴን የምትከታተሉ ጎፈንድሚ በማቋቋም ይሄንን የመልካም ወጣት ማዕከል ግንባታ መደገፍ እንፈልጋለን የምትሉ ወገኖቼ ካላችሁ ከዚህ ጊዜ ጀምሮ አብራችሁን እንድታገለግሉ በጌታ ፍቅር ጠይቃችኋለሁኝ። ከተወሰነ ቀን በኋላ ተመልሼ እመጣለሁ። በውጭ ሀገር የምትገኙ ኢንተርናሽናል አካውንት ከፍተናል። አካውንታችንን አስተዋውቃችኋለሁ። በዛ ገቢ ማድረግ ትችላላችሁ። ወይ እንሰራዋለን ወይ ደግሞ እንሰራዋለን። ከመስራቶች ምንም አማራጭ የለንም። በሐዋሳ ብቻ የምንሰራው በአንድ ጊዜ 5800 ወጣቶችን ማሳረፍ የሚችል ዶርሚተሪ ያለው እንደዚሁም ደግሞ 10000 ወጣቶችን መያዝ የሚችል አሬና ነው የምንገነባው። ትልልቅ ግንባታዎች ነው የምንገነባው። በዚህ ማዕከል ውስጥ ወጣቶች ለውጣቸው እንዲቀጥል ቆይተው መማር ያለባቸው ወገኖች እንዲማሩ ለማስቻል ነውና እንደምታውቁት ብዙ በምስራቅ አፍሪካ ጭምር እንደዚህ አይነት የስልጠና ሴንተሮች የሉ። ስለዚህ ለምስራቅ አፍሪካ እንኳን ትልቅ አስተዋጽኦ የሚያበረክት ነው ብዬ አምናለሁ፣ አስባለሁ። እርግጠኛ ነኝ። ያደረጋችኋቸውን ቆንጆ ጫማዎች፣ ጥሩ ጫማዎች በመላክ ውጭ ሀገር የምትገኙ ቅዱሳኖች በጣም ብዙ ቤተሰቦች እንወድሃለን፣ በጣም ነው የምንወድህ፣ የምትሰራውን ስራ መደገፍ እንፈልጋለን የምትሉ አላችሁ አውቃለሁ። አሁን የድርጊት ጊዜ ነው። አሁን የስራ ጊዜ ነው። በእውነት 1 ነው 2 ነው 3 ነው ብለን የምንለው አይደለም እና በምነግራችሁ ስልክ ቁጥር ደውላችሁ እኔ ይሄን ማስተባበር እፈልጋለሁ የምትሉ ከሆነ ስልካችሁን መልሰን ለሰው የምናሳውቅ ይሆናል።
በየስቴቱ በዋሽንግተን ዲሲ፣ በካሊፎርኒያ፣ በሚኒሶታ እንደዚሁም ደግሞ በሲያትልና በሌሎች ስቴቶች እንደዚሁም በካናዳ፣ በቶሮንቶ፣ በካልጋሪ እና በሌሎች የአውሮፓ ከተሞች ደግሞ ይሄንን ነገር ኢኒሺዬቲቭን ወስጄ አስተባብሬ የእናንተ ስራ አስተባብራችሁ አሽጋችሁ ሬዲ ስታደርጉ ለኛ መንገር ነው። እኛ በኢትዮጵያ ኤርላይንስ እንደዚሁም ደግሞ በካርጎ አድርገን እንደዚሁም በኮንቴነር አድርገን በመርከብ የሚመጣውን በመርከብ በፕሌን የሚመጣውን በፕሌን አድርገን በቀላሉ ትልቅ ስራ መስራት እንደሚቻል ወጣቶችንም ማሳየት እንፈልጋለን። ይሄን ስራ መስራት እንደሚቻል እንደዚሁም ደግሞ የውሃ ጉድጓድ መቆፈር ፈልጋለሁ የምትሉ ወገኖች ካላችሁ በሚቀጥለው ከ2 ዓመት እስከ 5 ዓመት 500 የውሃ ጉድጓዶችን በመላው ኢትዮጵያ ለማስቆፈር ነው እቅድ ይዘን እየሰራን ያለ ነው። አንድ የውሃ ጉድጓድ ከ100,000 እስከ 200,000 የሚፈጅባቸው ቦታዎች አሉ። ከ200,000 እስከ 300,000 እንደየ ጂኦግራፊው ይለያያል። ግን በቤተሰብ ሆናችሁ 2 3 4 ወንድማማች ቤተሰብ ሆናችሁ 100,000 200,000 ብታረጉ እኛ ቦታውን እናገናኛቸዋለን፣ ከኮንትራክተሮቹ ጋር እናገናኛቸዋለን። የአገራችን ህዝቦች ንጹህ ውሃ የሚጠጡበት ዘመን ነው። ኢትዮጵያ ወይ ትበለጽጋለች ወይ ደግሞ ትበለጽጋለች። ከመቀጠል ውጭ አማራጭ የላትም። ኢትዮጵያን ኢየሱስ ክርስቶስ ያበለጽጋታል፣ ያለመልማታል፣ ከፍ ያደርጋታል። እንግዲህ አሁን እንደምታውቁት ዝናብን ከጠላው ትጠለለዋል እንጂ አታቆመው። እግዚአብሔር በዚህ ምድር በዚህ ሲዝን እንደ ዝናብ አርጎ አምጥቶናል። የሚጠሉን ይጠለሉ ይሆናል እንጂ በፍጹም ሊያቆሙን እንደማይችሉ እርግጠኛ ሆኜ ልነግራችሁ ፈልጋለሁ። ወዳችኋለሁ። ዋናው መልእክቴ ስንቶቻችሁ ያደረጋችሁትን ጫማ ቤት ውስጥ ስንት የተጠቀማችሁባቸው እንዳሉ መገመት መቼም የሚከብድ አይመስለኝም እና በተለይ ውጭ ሀገር ያላችሁ ይሄንን በማድረግ ጀርመን ያላችሁ ባህሪሻን አያዋለሁ ከኤድመንተን ባሪሻ እንዴት ነህ? ደህና ነህ ወይ? ባሪሻ በጣም መልካም ሰው ነው። በጣም ደግ ነህ አንተ። እና ከካናዳ ይሄን ጉዳይ እንድታስተባብር ጫማ እንድታስተባብር በካርጎ እንደዚሁም ደግሞ በኮንቴነር እንዲላክ በጌታ ፍቅር ጠይቃለሁ። ሌሎችም በአሜሪካን በጀርመን በተለያየ ቦታ ያላችሁ በሳውዝ አፍሪካ ያላችሁ እናንተ ብቻ ጨርሱ። እኛ ከመንግስት ጋር ያለውን ጉዳይ ጨርሰናል፣ ማስገባት እንችላለን። እግዚአብሔርን ከፍ እናደርጋለን። አንዳንድ ጥያቄ ካላችሁ የተወሰነ ግልጽ ያልሆነ ነገር ካለ ኮሜንት ላይ ጻፉልኝና ላብራራና እወጣለሁ ማለት ነው። ሶሻል ሚዲያ ላይ መቆየት ብዙ ጥሩ አይደለም። ስልክ ቁጥሩን አልነገርኳችሁም። ስልክ ቁጥር ነግራችኋለሁ። 09 11 10 59 25 09 11 10 59 25 በዚህ ቁጥር ብትደውሉልን ለየስቴቱ ኮኦርዲኔተር መሆን እንፈልጋለን የምትሉ ይሄን ኢኒሺዬቲቭ ወስደን መስራት እንፈልጋለን። ጫማውን አሰባስበን እስከ ማሸግ ድረስ እሱን ካደረጋችሁልን እኛ ደግሞ በኢትዮጵያ ኤርላይንስ እና በኢትዮጵያ የባህር የሎጂስቲክ አገልግሎት ወደዚህ የምናመጣው ይሆናል። ሁሉም ሀገሮች ነው፣ በአረብ ሀገር በተለያየ ሀገር ያላችሁ ሁላችሁ ነው በዚህ ስራ ውስጥ መሳተፍ ያለባችሁ። ይሄ ስራ በፍጹም ሊያልፋችሁ አይገባም። ይሄ ታሪካዊ ስራ ነው። ታሪካዊ ስራ በዚህ ስራ ውስጥ አሻራችሁ ማኖር በጣም ለህይወታችሁም ለልጆቻችሁም ለዘር ማንዘሮቻችሁ ትልቅ በረከትን የሚያመጣ ነው። ምክንያቱም ነገ የእናንተ ልጆች የቤተሰቦቻችሁ ልጆች የሚማሩበት የሚጽናኑበት ከክፉ የሚመለሱበት ቦታ ነው። ስለዚህ ምናልባት ዛሬ የእናንተ ልጅ እንኳን ችግር ባይኖርበት የጎረቤታችሁ ልጅ የእናንተ ልጅ ነገ ከነገ ወዲያ ማበላሸቱ የማይቀር ጉዳይ ነው። ስለዚህ ለራሳችሁ ልጅ ስትሉ የጎረቤታችሁ ልጅ መታደግ ማዳን በጣም አስፈላጊ ነው ብዬ አምናለሁ እና ከዚህ አንጻር ሁላችሁ በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጠይቃችኋለሁ። በአረብ ሀገር በሁሉም ሀገር አሁን በተናገርኩት ስልክ በ0911 10 59 25 ላይ ደውላችሁ ኮኦርዲኔት ማድረግ እፈልጋለሁ ካላችሁ በሚቀጥለው ቀን ስልካችሁን ይዘን እኛ ደግሞ በምን ኤሪያ ላይ እነማን ይሄን ጉዳይ እያሰባሰቡ እንደሆነ እናሳውቃለን ማለት ነው እና አውስትራሊያ የምትገኙ ቅዱሳኖች ከዚህ በፊት መጥቼ ያገለገልኳችሁ ቅዱሳኖች በዚህ ስራ ላይ እንድትሳተፉ በጌታ ፍቅር ጠይቃችኋለሁ። እነ ጆሲ
ሌሎችም እነ ካርሎ ሌሎችም ወንድሞቼ በአውስትራሊያ የምትገኙ ቅዱሳኖች ይሄንን የሚያክል ትልቅ ፕሮጀክት ይዘን ስንገነባ ዝም ብላችሁ የምታዩበት ምንም ምክንያት የለም። አብራችሁን ልትሰሩ ይገባል። የማታፍሩበት የምትኮሩበት አገር የምትኮራበት ፕሮጀክት ነው። ስለዚህ በአውስትራሊያ የምትገኙ እነ ካርሎ እነ ጆሲ እነ ፓስተር ሄኖክ ሌሎችም አገልጋዮች የሆናችሁ ያደረጋችኋቸውን ጫማ የተገለገላችሁባቸውን ወደዚህ ብትልኩልን እኛ እንጠቀማለን። እነ ዴቭ ሌሎችም ማለት ነው። እነ ካናዳም ደግሞ ሌሎች ወገኖች አሉ፣ ሳውዝ አፍሪካም አሉ። ጌታን ስለናንተን ባርካለን። በሳውዝ አፍሪካ በጆሃንስበርግ የምትገኙ በኬፕ ታውን በደርባን የምትገኙ ቅዱሳኖች ከደርባን ከኬፕ ታውን እንደዚሁም ደግሞ ከጆበርግ የተሰጠ ስጦታ ነው ብላችሁ ለኢትዮጵያ ወጣቶች አሽጋችሁ መላክ ይሄ ብዙ አስቸጋሪ ነገር አይመስለኝም። አንድ ሳምንት እንደዚህ ኢኒሺዬቲቭን ወስዳችሁ መስራት ብትችሉ እኛ ጋር መጥቶ በጣም ብዙ ስራ መስራት ይችላል። በተለይ ይሄን ስራ ተሰራ አንደኛ ጌታ ወደ ውስጤ ስላመጣ ይሄንን ሐሳብ ወደ ውስጤ ስላመጣ በራይ ስላሳየኝ ነው እየሰራው ያለሁት። ሁለተኛ በጣም ትንሽ በሚመስል ነገር በጣም ቀላል በሚመስል ነገር ትልቅ ፕሮጀክት መገንባት እንደሚቻል ለሚቀጥለው ትውልድ ትምህርት ነው፣ ማሳያ ነው። ስለዚህ ይሄንንም አውቃችሁ በጌታ ፍቅር ጠይቃችኋለሁ። ምናልባት ይሄን ስራ ስሰራ የሚገርማችሁ ወይም ደግሞ በጣም የወረደ ነገር ይመስላችሁ ካላችሁ በጣም ተሳስታችኋል። የባለ ራእይ ክብሩ ራእዩ ነው። እኛ ራእያችንን መስራታችን ነው ክብራችን። የኛ ክብር ኪሳችን ውስጥ የለም። የኛ ክብር ልብሳችን ያለ አይደለም። የኛ ክብር ራእያችንን በሚገባ መስራት መቻላችን። ስለዚህ በጌታ ፍቅር ጠይቃችኋለሁ። በተለያየ ቦታ ያላችሁ በኬንያም በሁሉም ስፍራ ያላችሁ ወገኖቼ ለዚህ ስራ ቀኛችሁን እንድትሰጡ በጌታ ፍቅር ጠይቃችኋለሁ።